ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በማለት ሰላምታ ማቀርብላችሁ ስሜ ታምራት ሀይሌ እባላለውኝ የዛሬውን የጸሎት ጊዜና የቃል ጊዜ የመወስድላችሁ እኔ ሲሆን ከዚሁ ካለሁበት ከለንደን ከእግዚአብሔር ቃል አብረን እንካፍላለን። የእግዚአብሔር ቸርነት የእግዚአብሔር ምህረት የእግዚአብሔር ጥበቃ ለእኔም ለእናንተም በሕይወታችን ላይ በስቶልን ከህያዋን መንደር ተገኝተን ይህንን ቃል እንድናዳምጥ በያለንበት ስፍራ ከእርሱ ጋር እንድንገናኝ በእኛ ላይ ምህረቱን ላበዛ ለእግዚአብሔር ለአምላካችን ክብርና ምስጋና ሁሉ ጊዜም ዘወትር በኢየሱስ ክርስቶስ በኩል ለእርሱ ይድረስ እላለውኝ እንኳን ደና መጣችሁ እግዚአብሔር በሰላም ጠብቆን በሕይወታችን ላይ ይህንን ሰዓትና ይህንን ቀን ጨምሮልን እንድንኖር የእሱ ጥበቃ በስቶልን ይህንን ቃል እንድናዳምጥ ይህንን ጊዜ አብረን እንድንካፈል በያለንበት ከእግዚአብሔር ጋር እንድንገናኝ ይህንን ሰዓት በእኛ ህይወት ላይ ለጨመረልን ለአምላክ በድጋሚ እግዚአብሔር ይመስገን ለማለት ወዳለውኝ የዛሬው ቃል ርዕስ ብዬ የመረጥኩት መታመን በጭንቅ ጊዜ መታመን በጭንቅ ጊዜ በሚል ርዕስ ስር በሁለት ታሪኮች ዙሪያ እንዴት መታመን እንችላለን መጨነቅና ማሰብስ ልዩነታቸው ምንድን ነው ከየት ይመጣል ወዴት ስ ያደርሳል በሚል ስር አጭር ግምገማ እናደርግና ከዚህ የምንማረውን ለልባችን የሚቀርልንን በሚቀረን ደቂቃዎች አብረን እንካፈላለን የእግዚአብሔር መንፈስ እንደሚያስተምረን የእግዚአብሔር ቃል እንደሚመክረን ለመመከርና ለመስማት የልቦናችንም አይኖች እንዲበሩልን የልቦናችንም ጆሮዎች የመንፈሱን ምክር ማዳመጥ እንዲችሉ በጸሎት ይህንን ጊዜ እንጀምራለን ሁላችንም በያለንበት አንገቶቻችንን ለእግዚአብሔር ክብር ዝቅ አድርገን እንጸለይ ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማን አለ ተብሎ የተባለለ ያለህ የንበርክ ሁሌም የምትኖር ማንነትህ ሁኔታህ ቦታህ ያልተቀየረ የምድር ዳርቻ ሁሉ ፈጣሪ በዙፋናት ላይ ተቀምጠ ሁሉን የምትገዛ ሁሉን የምታስተዳድር ካንተ ፈቃድ ውጪ የሚሆን የማይሆን የሌለ እግዚአብሔር የዘላለም አባታችን በፊትህ እንድንቀርብ ደግሞ ያንተ ምህረት ለእኔ ለወገኖቼ ስለበዛ እጅግ አርጌ አመሰግንሃለውኝ በሕይወታችን ላይ ይህች እንደ ሰዓት ጨምረህልን ፈቅደህልን ከሕያዋን ምድር እና እናመሰግን ዘንድ ስምህን ጠርተን ደሞ እንታመን ዘንድ ስለ ረዳሃን የዘላለም ቅዱስ አሁንም በፊት የምንቀርበው ልታስተምረን ልትናገረን የወደድከውን ነገር ስትናገር የሚያደምጥ ልብ እንድትሰጠን የሚያደምጥ ጆሮ እንድትከፍትልን አይተንም ሰምተንም እንድናምን ልባችን እንዳይዘገይ ልባችን ባንተ እንዲታመን ባንተ መታምንን ደግሞ እንድንማር በመከራ ጊዜያቶቻችን ሁሉ በአንተ መጽናትን እንድንማር በደስታ ጊዜያቶቻችን ብቻ ሳይሆን በአዘንም ጊዜ በድሎትም ብቻ ሳይሆን በማጣትም ጊዜ በከፍታ ጊዜ ብቻ ሳይሆን በዝቅታም ሰዓት በአንተ መታመን ማለት ምን እንደሆነ እንድንማር ዛሬ ትናገረን ዘንድ ለምናሃለውኝ የዘላለም አባት ቅዱስ እግዚአብሔር በዚህ ሰዓትና ጊዜ ህይወታቸው በጭንቅ ውስጥ ለሚያልፉ ህይወታቸው በፈታኝ ሰዓት ውስጥ ለሚያልፉ ወገኖች በመረት የመጎብኘታቸው ሰዓት አሁን ዘንድ እግዚአብሔር መንፈስ ቅዱስ በክርስቶስ ኢየሱስ የተለቀቀውን ይህንን የማዳን ሀይልህን ትገልጽ ዘንድ ህይወታቸው ካሉበት ፈታኝ ሰዓት ካሉበት አስቸጋሪ ሰዓት ወጥተው እግዚአብሔር ይህንን አደረገ ለስሙ ክብር ይኸው አቆመኝ ብለው የሚያመሰግኑበት የህይወታቸው ደቂቃና ቀን ትቀድም ዘንድ ትፈጥን ዘንድ በጌታ በኢየሱስ ክርስቶስ ስም እለምንሃለውኝ ዛሬም ደግሞ አብረን የምንካፈለው የ ቃል ለእኔም ለባሪያ ለሚያዳምጡም ለወገኖቼ ቃልህ ይገለጽልን ዘንድ ቃልህ ይበራልን ዘንድ ቃልህን ማስተዋል እንድንችል ትናንት ከተረዳ ነው በሕይወታችን ከመሰከርከው ካሳመንከን ከተቀበል ነው የተሻለ ነገር ዛሬ ደግሞ ታደርሰን ሁሉ ጊዜ ማለዳ ማለዳ አዲስ የሆንከውን እግዚአብሔርን ደግሞ በአዲስ እንድንገናኝ ተረዳን ዘንድ በፊት ቀርባለውኝ እግዚአብሔር የዘላለም አባት ፈቃድህ ቢሆን ከዚህ ሰዓት ጀምሮ ያለውን ነገር ሁሉ አንተ ተረከብ ያንተ ምህረት ያንተ ችርነት በኛ ላይ ትሁን በስሜ በምትሰበሰቡበት እኔ በዛ እገኛለሁ ያልክ አምላክ ነህና ስለ ቃል ኪዳን ስትል በማካከላችን ተገኝ ስምህን አክብረው እኛም ጌታ ሆይ በእውነት ከአንተ ከህያው ግንድ ጋር ከህያው የወይን ግንድ ጋር ተጣብቀን ለክብረ ፍሬ የምናፈራ ይቀጣል ብቻ የሆን እንሳ ፍሬ ያለብን ሰዎች ሰዎች እኛን ለመመልከት በመጡ ጊዜ በእውነትም ኢየሱስን የሚያዩ ህይወታቸው የተቀየረ ኢየሱስን ኢየሱስን የሚል ማንነት ያላቸው ሰዎች መሆን እንድንችል በቃል ረዳን ዘንድ በፊት ቀርባለኝ ስለምትሰማንም ስለሰማንም ክብር ምስጋና ከዘላለም እስከ ዘላለም ላአንተ ይሁን ይህንን ጸለየን በህያው ልጅ በቅዱሱ በክርስቶስ ኢየሱስ ስም አሜን ቅደም እንደተናገርኩኝ እንግዲህ የዛሬው ርዕሳችን መታመን በጭንቅ ጊዜ የሚል ነው ቃሉ ሁለቱም በተጻራሪነት የተቀመጡ ናቸው መታመን አዎንታዊ የሆነ ምርጫን ግዴታ የሌለበትን ምርጫን ሲያመለከት ሳለ ጭንቅ ደግሞ ብንወድም ባንወድም ከሀሳብ የመነጨ መፍትሄ ለምናጠባቸው ነገሮቻችን በግዴታ የሚመጣ ጉዳይ ነው ለምን እንጨነቃለን ቃሉ እንደሚናገረው ማቴዎስ ምዕራፍ 6 ቁጥር 27 ላይ ኢየሱስ ለተጨነቁ ሰዎች ሲመክራቸው ሳለ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ብሎ ይናገራል ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ እንኳን መጨመር የሚችል ማን ነው በሌላም ቦታ ላይ እንደዚሁ በምክር ደረጃ ኢየሱስ ክርስቶስ ሲያስተምር ሳለ ስለ ነገ አታስቡ ሳይሆን ስለ ነገ አትጨነቁ ነገ ክፋቱ ይበቀዋልና ብሎ እንደገና ሲመክር እናያለን በሀሳብና በጭንቀት መካከል ልዩነት አለ ሌላኛው መጨነቅ ግን ከሀሳብ የሚመነጭ መፍትሄ የሌለው ከጥቅሙ ጉዳቱ ያመዘነ ህሳቤ እንደሆን እናያለን ማሰብ እቅድን እንድናወጣ ያደርገናል ማሰብ ስለ ነገ ስላለንበት ነገር በእቅድና በአላማ በግብ እንድንኖርና እንድንመላለስ ያደርገናል ኢየሱስ ክርስቶስ ምሳሌን ትቶ ልንስሄድ ሳለ ማለዳ ማለዳ በጸሎት ቀኑን አሳልፎ ይሰጥ ነበረ ሲጨርስም ደግሞ እንደዚሁ በጸሎት ቀኑን ይዘጋ ነበረ ይህ በሀሳብ ይህ በእቅድ የተመራ የህይወት ክፍል እንደሆነ እናያለን ከኢየሱስ ክርስቶስ ተስተምህሮ እንደዚሁም ደግሞ እኛ በክርስቶስ ጥላ ስር በክርስቶስ ስጋ ውስጥ የተደበቅን እኛ እንዴት አብዝተን በእቅድና በሀሳብ አንመላለስ ይገባናልና ያስፈልገናልና ስለዚህ ማሰብ ከመጨነቅ የተለየ እንደሆነ የተለየ ሀሳብ እንደሆነ እንመለከታለን ምንም በህክምናው ባለሙያነት የሰፋ የእውቀት ጥበብ ባይኖረኝም ነገር ግን እንደማንም ክርስቲያን የተጨነኩባቸው ጊዜያቶች በጭንቅ ያሳለፍኩባቸው ሰአታቶች ና ጊዜያቶች ነበሩ ከዛ ውስጥ የተማርኩት ነገር ምንድን ነው ማሰብ ወደ መጨነቅ መፍትሄ ስናጣበት ወደ መጨነቅ ያደርሳል መጨነቅ ደግሞ በራሱ አሉታዊ የሆነ ጉዳይ አለው አዎንታዊ የሆነ መልስ ከመስጠት ለሀሰብነው ሀሳብ ለተወጠርንበት ሀሳብ መፍትሄ ከመስጠት ይልቅ ወደ ጉዳት የሚያመዝን አሉታዊ የሆነ አካሄድን እንድንወስድ ያደርገናል በዛ ውስጥ አንድ ሁለት ሀሳቦችን እናገኛለን አንደኛ ስንጨነቅ መልካም የሆነውን ጎኑን ከመመልከት ይልቅ ክፉን እንድንመለከት አይምሯችን የተከፈተ ይሆናል በዛም ጎን በአማርኛችን እንደሚባለው ውሻ በቀድደው ጅብ ይገባል እንደሚባለው ጠላት ምቹ አጋጣሚ ያገኛል በዛ ሀሳብ በተጨነቅንበት ጊዜ መልካም የሆነው ሀሳቦችን ማሰብ ሳንችል አለ ሳለ ነው ሀሳብ መፍትሄ ማምጣት ሳንችል ሲቀር ሳለ የሚመሰክርልን በውስጣችን በጆሮችን ሹክ የሚልልን ነገር ምንድ ነው ተመልከት ለሀሳብ ከ ሀሳብ መፍትሄ ልታመጣ አትችልም የታመንከው አምላ እንኳን መፍትሄ ሊሰጥ አይችልም ማለትም የሚያዳምጥህ ይመስልሃል ግን እያዳምጥህ አይደለም ስለአንተ የሚያስብ ይመስልል ግን ተመልከት እያሰበልህ አይደለም ምክንያቱም ችግርህ ሀሳብህ ለውጥ እያመጣ አንተ እንደምትፈልገው አንቺ እንደምትፈልጊው እየሆነልሽ እየሆነልህ አይደለም ስለዚህም በእግዚአብሔር መታመን እግዚአብሔርን እግዚአብሔር ማለትህ ጥቅሙ ምንድን ነው የሚል ኔጌቲቭ ቶት ወደ ሀሳባችን ይመጣሉ በሁለተኛ ንደረድ ደረጃ ደግሞ እነዚህ ሀሳቦችን መልሰን መላልሰን በደመር ናቸው በአውጠነጠን ናቸው በሸረብ ናቸው ቁጥር ከትላንትናው ሀሳብ የዛሬው ሀሳብ በጉልበት ሀይለኛ የሆነ ሄድና የእኛን አቅም ሙልጭ አድርገ እስከ ድረስ እግዚአብሔርን በደጉ ጊዜ እንደታመንበት ያህል አሁን ግን ሀሳባችን በእውነት እግዚአብሔር አለን ብለን ራሳችንን እስክንጠይቅ ድረስ አቅም የሚያሳጣ ደረጃ ላይ ያደርሳል ስለዚህም በአጭር አማርኛ በጭንቅ ውስጥ ስንሆን መልካሙን የእግዚአብሔርን እጅ ማየት መታደል ነው መልካሙን የእግዚአብሔርን እርዳታ መሻትና እንዳያቆ ካልባረከኝ አለቅም ብሎ መጠማጠም መባረክ ነው ብዙውን ጊዜ ሰዎች ጭንቀት ሲይዛቸው የመኖራቸውን ዋስትና ይረሳሉ የመኖራቸውን ፍላጎት ይረሳሉ የእግዚአብሔርን ህልውና መጠራጠር ይጀምራሉ የእግዚአብሔርን ህልውና መሻት መፈለግ የሚችሉበትን አቅም ያጣሉ ስለዚህም ጉልበታቸው ከመንበርከክ ይዝላል ልባቸው ከመማጠንና ከመጮ ያቆማል ከዚህም የተነሳ መፍትሄ ያገኙ ለሀሳባቸውና ለጭንቀታቸው መፍትሄ ያገኙ ቢመስላቸውም ነገር ግን ወደ ላይ ከመውጣት ይልቅ ቁልቁል በጣም ወደ ዘቅታ የመውረድን ነገር ሲያጋጥማቸው እናያለን ታዲያ ለዚህ ሁሉም መፍትሄ የኢየሱስ ምክር ምንድነው? ተመልከቱ ስ ሰው ናችሁ ማሰባችሁ አይቀርም ግን ብትጨነቁ ተመልከቱ በተፈጥሮዊ ቁመታችሁ ላይ እስቲ ተጨንቃችሁ አንድ ስንዝር እንኳን የምትጨምሩ መፍትሄ የምታመጡ እና ማን ናችሁ ይህንም ማድረግ ካቃታችሁ የእናንተ መጨነቁም ነገሩና ዋስትናው ወይም መፍትሄው ምንድን ነው ነው ከመጨነቅ ለጭንቀታችን መፍትሄ ወደ ልሰጥ ወደሚችለው መመለሱ ጠቃሚ መሆኑን ይመክረናል ይህንን ስል ለዚህ ትምህርት ስዘጋጅ ወደ ልቤ እና ወደ ሀሳቤ የመጣው ታሪክ ትዛለኝ ና እሱን ላካፍላችሁ በቀሬን በቀሬ እንደቂቃዎች በእንደዚህ ጭንቀት ውስጥ የነበሩ ቤተሰቦች ትዛሉኝ በዮሐንስ ወንጌል ምዕራፍ 11 ላይ የዮሐንስ ወንጌል ምዕራፍ 11ን ቢያንስ 75ቱን ሸፍኖ የያዘ ታሪክ ነው ወደ 44 የሚሆኑ ቁጥሮችን ሸፍኖ ይዟል ይህ ታሪክ ለኢየሱስ ለዚህ ቤተሰብ የቀረበ ወዳጅ እንደሆነ ታሪክ ጸሐፊው ሲተርክልን እናነበዋለን እነዚህም ቤተሰቦች ለኢየሱስ ክርስቶስ ልብ በጣም የቀረቡ ናቸው በተለይ የሚወዱት ወንድማቸው ታሞ በነበረ ሰዓት ለኢየሱስ ክርስቶስ ለዚህ ሊያድን ሊታደግ ሊፈውስ ለሚችለው ጓደኛቸው አዳኛቸው መምህራቸው ነብያቸው መልእክትን ላኩበት የምትወደው ታሟልና ቶሎና የሚል መልእክት ይህ ጊዜ የጭንቅ ጊዜ ነው ለቤተሰብ ምክንያቱም የሚወዱት ወንድማቸው በሕይወትና በሞት መካከል ታሟል የመዳኑ ጉዳይ አጠራጥሯቸዋል በህይወት የመቆየቱና የመሰንበቱ ጉዳይ አጠራጥሯቸዋል ስለዚህ ተጨንቀዋል በፍጥነት ኢየሱስ ካልመጣ በፍጥነት ያሉበት ደረጃ ያሉበት ቤት መቶ ይህንን የሚወዱትን ወንድማቸውን ካልታደገላቸው የያዘው ህመም ለሞት እንደሆነ አውቀዋል እነዚህ ቤተሰቦች ስለዚህም እህትም ተማክረው መልእክትን ወደ ኢየሱስ ወዳሉበት ላኩለን መልእክተኞች ኢየሱስ ጋር ሲደርሱ የምትወደው ወንድም ታሟልና ወዳጅ ታሟልና በፍጥነት ና የሚል መልእክት በጆሮ ሲገባ ኢየሱስ ክርስቶስ በነበረበት ቦታ ቁጥር አራት ላይ ይህ ህመም የእግዚአብሔር ክብር ሊገለጽበት ነውና በዚህ ንቆይ ለሞት አይደለም የሚል ውሳኔ ሲወስን እናያለን ቤተሰቦቹ ቶሎ እንዲመጣ ነው ኢየሱስን የሚፈልጉት ኢየሱስ ግን ከሞት በስተጀርባ ከጭንቅ በስተጀርባ ያለውን የእግዚአብሔርን ክብር አሻግሮ ስላየ ስለተመለከተ እግዚአብሔራዊ ማንነቱ ነውና ባለበት ቦታ መዘግየት ፈለገ የእግዚአብሔር ክብር በዚህ ለሞት ባልሆነ መታመምም ውስጥ የእግዚአብሔር ክብር ይገለጽ ዘንድ ስላለው ባለበት ቦታ ተቀመጠ ይላል ታሪኩን ቀጥለን ስናነብ መቀመጥ ብቻ መዘግየት ብቻ አይደለም በነበረበት ቦታ እንደተጠራ እንደተፈለገ በማወቅ ሁለት ቀን ሰነበተ ይላል ስለዚህም ለደቀ መዛሙርቶቹ ወንድማችን አላዛር ታሟልና እኒሄድ የሚል መልእክት ነገራቸው እነሱም ቁጥር ስምንት ላይ መምህር ሆይ ታሞ ከሆነ ሊወግሩህ አይሁዶች እየፈለጉ ያለ እንዴት ወደዛ እንሂድ ብለ ትጠይቃለህ የሚል ተግዳሮት ደቀ መዛሙርቶች ለኢየሱስ ክርስቶስ ሲያቀርቡለት እናያለን ቁጥር 11 ላይ ወዳጃችን አላዛር ተኝቷል ነው እያልኳቸው ያለው ነገር ግን ከእንቅልፉ ላስነሳው ሄዳለው ተነሱ እንሄድ ብሎ ይላቸዋል ደቀ መዛሙርቶቹም ለዚህ ምላሽ የሰጡት እንደ ሰው እይታ ወይ ተኝቶ ከሆነ ማንኛችንም ተኝተን እንደምንነሳ ተኝቶ ከሆነ መቀስቀሱ አይቀር የሚል ሀሳብ ሲሰጡ እናያለን ከዛን ጊዜ ጀምሮ ኢየሱስ ክርስቶስ በእርግጥ አላዛር ሞቷል የእግዚአብሔር ክብር እንዲገለጽ ለአስነሳው ይሄዳለሁ የሚል ሀሳብ ሲሰጣቸው እናያለን እና ታሪኩን ስለምናውቀው በጥልቅ አንሄድበትም ነገር ግን ኢየሱስ ክርስቶስ የማርያምና ማርታ መንደር በደረሰ ሰዓት የሆነውን ታሪክ ተመልከቱ በጭንቅ በነበረሰ ሰዓት ኢየሱስ ክርስቶስ በነበረበት ቦታ ሁለት ቀን ያህል ዘግይቶባቸው ነበረ እነዚህ ልቦች ተጨንቀዋል በመከራቸው ሰዓት ወንድማቸውን የሚታደግላቸው አጥተው ነበረ። ወንድማቸው ሞተ ወንድማቸው ተቀበረ በለቅሶ በሀዘን ላይ ናቸው ያሉት በጭንቅ ሰዓት ላይ ናቸው ያሉት መንደሮቹ የሚያውቋቸው ሰዎች ሁሉ ቀርበው በሀዘናቸው ያጽናኗቸው ነው ያሉት ኢየሱስ ክርስቶስ መምጣቱን በተሰማ ጊዜ የሆነውን ንግግር ከማርታ ጋር የሆነውን ንግግር ቁጥር 25 ላይ እናነባለን ወንድሜ አንተ እዚህ በሆን ብትሆን ኖሮ ሆነ ቢሆን ኖሮ በጭንቀታችን ጊዜ ተገኝተ ቢሆን ኖሮ ወንድሜ አላዛር ባልሞተ ነበር እያለች ከኢየሱስ ክርስቶስ ጋር ሙግት ስትቀርብ ኢየሱስ ግን እመኝኝ እኔ ትንሣኤና ህይወት ነኝ የሚያምንብኝ ቢሞት እንኳን ሕያው ይሆናል ነው ምልሽ የጊዜ ጉዳይ አይደለም የመጨነቅ ጉዳይ አይደለም ግን በተጨነቅሽበት ቦታ ላይ ታመኝ ማን እንደሆንኩኝ እወቂ እኔ የሞተን ማስነሳት የምችል የህይወት ትንሣኤ ያለኝ ለጭንቀትሽ መፍትሄ ልሰጥሽ የምችል ማን እንደሆንኩኝ እወቂ እሷ ግን ያው ሰውነችና በጭንቀት ውስጥ እና በሀዘን ውስጥ ያለች ነች ና ቅደም በመግቢያ ላይ እንደተናገርኩኝ መልካሙን አዎንታዊ የሆነውን ጎኑን አይምሯ ሊቀበል ሊሰማ ሊያዳምጥ ለማንነቷ ሊነግራት ስላልቻለ ከፖዘቲቭ ቶት ይልቅ አይምሯ ውስጥ ያለው ወንድሟ መሞቱ ላይ ቆዝማለች ና ኢየሱስ የሚላት ነገር ወደ ውስጧ ገብቶ ሊሰርቅ አልቻለም ወደ ውስጧ ገብቶ መፍትሄ ሊሰጣት አልቻለም አሁንም መልሳ አዎ አቃለሁ ጌታ አንተ የህይወት ትንሣኤ እንዶንክ ቁልፉ በእጅህ እንዳለ አቃለኝ ግን ምልህ ወንድሜ እዚህ ታሞ በነበረ ሰዓት ብትመጣ ኖሮ ወንድሜ አይሞትም ነበረ ምልህ እያለችሁ ስትነግረው ስትጠይቀው እናያለን ከዛ በኋላ ኢየሱስ ወንድምሽ ይነሳል አላት ታሪኩት እንደምናየው ከዛ በኋላ ጌታ ሆይ መቃብሩ ይሸታል ከተቀበረ ሶስት ቀን ሆኖታል እንዴት መቃብሩን ድንጋዩን አፈናቅሎ ዞር አድርጉ እንዴት ትላለ የሚል ሀሳብ ሁሉ ታመነጭለታለች ኢየሱስ የዛን ጊዜ ጸለ ላል አባት ወይ ስለሰማኝ አመሰግናለሁ ሁሉም እንደምትሰማኝ አውቃለኝ ለእኔ ብቻ አይደለም ነገር ግን ለተሰበሰቡት ሁሉ አንተ ማን እንደሆን ይታወቅ ዘንድ ብሎ ከጸለየ በኋላ ይህንን ህይወት አቶ የነበረን ስጋ ተኮፍኖ የነበረን ስጋ በመቃብር ውስጥ ተከቶ የነበረን ስጋ ከሞተም ደግሞ ሶስት ቀን ቆይቶ የነበረ ስጋ የሸተተን ስጋ ስሙን ጠርቶ አላዛር ሆይ ና ውጣ ሲለው የሞተ እንኳን ታዞ ወጣ እንደ ተገፈነ እንደ ተጠመጠመምበት እንዴት አርጎ እንደወጣ ባላውቅም እየዘለለ የወጣ ይመስለኛል ምክንያቱም ተጠርቷላ ስሙ ምንም ቢተኛ እንኳን በሞት ብያዝም እንኳን ነገር ግን የሞትን ኃይል ድል ሊያደረግ የሚችለው ድምፅ በጆሮ ሲገባ ከተኛበት ነቃ ከተኛበት ተነሳ ከተቀበረበት ዋሻ ወጣ ታዟላ ተጠርቷላ ስለዚህም በሚያስጨንቅ ሁኔታ ውስጥ እንኳን ቢገኙም ቤተሰቦቹ አስጨናቂውን አስጨንቆ ከባቢውን ከቦ ያለ የሰራዊት ጌታ በማካከላቸው እና የሞተውን አስነሳው ቁም ነገሩ ምንድን ነው ከዚህ ትምህርት ከዚህ ታሪክ ምን እንማራለን ነው ለተጨነቅንበት የህይወት ጉዳያችን የህይወት ማዕበላችን እንደ ማርያምና ማርታ ላዘንበት ጉዳያችን ለቆዘምንበት ጥያቄዎቻችን የልጆች ሊሆን ይችላል የትዳር ጉዳይ ሊሆን ይችላል የስራ ጉዳይ ሊሆን ይችላል የጤና ጉዳይ ሊሆን ይችላል የመንፈሳዊ ጉዳይ ሊሆን ይችላል በሕይወታችን የእግዚአብሔር ክብር ያለ መገለጹና እንደምንፈልገው ለእግዚአብሔር ክብር ያለ መመላለሳችን ጉዳይ ሊሆን ይችላል በየትኛውም ዘርፍ በሀሳብ ደረጃ ይዘ ነው አሁን ግን መፍትሄ ስላልጣንበት ጭንቅ ምጥ ውስጥ የከተተን ሰዎችና ወንድሞች ካለን ና ከማርታ ታሪክ ከቤተሰቦቹ ታሪክ እንማር የሰራዊት ጌታ እግዚአብሔር አይደለም ለጭንቃችን የሞተን እንኳን ማስነሳት የሚችል የህይወት ባለቤት የሆነ አምላክ ነው የምናመልከው አዎ በጨነቀኝ ጊዜ ይህንን አምላክ ቀናብኝ እንኳን ማልጠራባቸው ጊዜ ቀናቶች በስተውብኝ ነበረ ለህይወቴ በአንድ ወቅት ትክክል ናቸው ማለት አይደለም ዳዊት እንደሚለው በመዝሙር 39 ከቁጥር 1 እስከ 5 ላይ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለለኝ ጩኸቴንም ሰማኝ ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ እግሮቼንም በድንጋይ ላይ አቆማቸው አረማመዴንም አጸና አዲስ ዝማሬን ለአምላካችን ምስጋና በአፌ ጨመረ ብዙዎች ያ ያሉ ይፈሩማል በእግዚአብሔርም ይታመናሉ እግዚአብሔርን የታመነ በትዕቢተኛና ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው አቤቱ አምላኬ ያደረከው ተአምራት ብዙ ነው ሐሳብህንም ምንም የሚመስለው የለም በወራም ብናገርም ከቁጥር በዛ ይላል እንደዚህ አብዝቶ ቋንቋን የሚያሳጣ ከምስጋና ውጭ ባፋችን ምንም ነገር እንዳይገኝ ማድረግ የሚችል አምላክ ነው የምናመልከው ስለዚህም በጨነቀን ጊዜ ልባችን ውጥር ባለ ሰዓት መልካሙን እንዳንመለከት መልካሙን እንዳናስብ ጠላታችን በወጠረን ሰዓት የሚበላውን ሀስቦና ፈልጎ እንደሚያገሳ አንበሳ በዙሪያችን ሲያዣብብ ወገኖች እግዚአብሔር ይርዳን ቀና ብለን ከከበበን በላይ መመልከት የምንችልበትን የምናየውን ካባቢዎች። የማይታየውን መንፈሳዊ አለም የሚያሳይ አምላክ አለንና እርሱም ማየት እንድንችል እግዚአብሔር ይርዳን በተጨነቀን ጊዜ የሚደርስልን በተጨነቀን ጊዜ የሚያስብልን የማይተወን የተወን በሚመስል ሰዓት ግን አብሮን ያለ እውነተኛ ወዳጅ ቢኖር ኢየሱስ ክርስቶስ ብቻ ነው እግዚአብሔር አምላክ ብቻ ነው በቸገረን ጊዜ የሚቸገር ባዘነን ጊዜ አብሮን የሚያለቅስ እግዚአብሔር ብቻ ነው ስለዚህም እግዚአብሔርን በተጨነቅንበት ጊዜ መታመን እንድንችል መደገፍ እንድንችል ቢገባንም ባይገባንም ያለንበት ህይወት ቢገባንም ብናስተውለውም የምናልፍበት አስቸጋሪ ህይወት አስቸጋሪ ገጠመኝ ብናስተውለውም ባናስተውለውም ስለምን በህይወታችን ይህ ወጀብ እንደሚያልፍ ይህ ማዕበል እንደሚያልፍ ባይገባንም ነገር ግን መታመን እንዲሆንልን የእግዚአብሔር ቃል ይመክረናል ምክንያቱም ሊነጋጋ ሲል መጨለሙ አይቀርምና መንጋቱን ሲያውቅ ጭለማው መበርታቱ አይቀርምና ከዚህም የተነሳ መዳናችን ወደ እኛ ሲመጣ ጠላት ውጊያው የበረታ ይሆናል ማስጨነቁ የበረታ ይሆናል ነገር ግን ኢየሱስ ክርስቶስ እንደተናገረ የተሸነፈ ጠላት ነው ያለን አሸናፊ አምላክ ነው የምናመልከው የተዋረደ ጠላት ነው ያለን እኛ የከበረ አምላክ ነው የምናመልከው ሞት የሚጠብቀው ፍርድ የሚጠብቀው ጠላት ያለን ፈራጅ የሆነ ጌታ ነው የምንጠባበቀው ጳውሎስ ለፊልጵስዎስ ሰዎች እንደሚጽፈው እኛ ግን ከሰማይ የሚመጣን እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን ተብሎ በቃሉ እንደተጻፈ አሸናፊ ጌታ አሸናፊ አምላክ ነው ስለዚህም የሞተን ወደ ህይወት ማምጣት ከቻለ አቅም ካለው ችሎታ ካለው ስልጣን የእርሱን ከሆነ በሚያስጨንቁን ነገሮች ላይ እንዴት የበዛ ኃይል ይኖረው እንዴት የበዛ ስልጣን ይኖረው ስለዚህም ፈቃዳችንን ልናስረክበው በጨነቀን ነገሮች ላይ እርሱ አዛዥ እንዲሆን እንደ ፈቃዱ ሀሳቡን እንዲገለጽ እንደ ፈቃዱ ልመናችንን እንዲያደምጥ ለክብሩ በሆነ መንገድም ደግሞ እንዲገለጽ ልክ ኢየሱስ ክርስቶስ የአልዛር መሞት የእግዚአብሔር ክብር መገለጫ እንዲሆን ነው ብሎ በምርጫና በማዋወቅ ሁለት ቀን በነበረበት ቦታ እንደተቀመጠ እኛም ፈቃዳችንን ለእግዚአብሔር በማዋወቅ አሳልፈን እንድንሰጥ ጭንቀቶቻችንን ከመስቀሉ ስር ልንጥል ከእግሩ ስር ልንጥል እላንት ሸክማችሁ የከበደ ወደ እኔ እኔም ማሳርፋችኋለሁ እንዳለ ሸክም የከበደብን ጭንቀት የከበደብን ካለ መፍትሄ አለ መፍትሄ እንደሌለው ሰው አይደለም ማወሪያ ያለሁት በህይወቴ ስላየሁት በህይወቴ ስለቀመስኩት እግዚአብሔር ኢየሱስ ክርስቶስ ደርሶልኝ ስላየሁት ምስክር ነኝ ለህይወቴ ስለዚህም አልዋሽም እግዚአብሔር ይረዳልና ከዚህም የተነሳ በጨነቀን ጊዜ ወደ እግዚአብሔር መቅረብ ይሆንልን ይህንም በማለት ለጨነቁን ነገሮች ላሰብንባቸው ነገሮች ለከበዱብን ነገሮች ልመኖቻችንን ሁሉ ወደ እግዚአብሔር በጸሎት ይዘን እንቀርባለን ለነበረን ጊዜና ለነበረን ሰዓት ክብር ለእግዚአብሔር ይሆን ከዚህም ታሪክና ከዚህም ቃል ደግሞ ለልባችን የሚቀር ነገር እግዚአብሔር እንዲሰጠን በዚህም ደግሞ መጽናናት እንዲሆድንልን የሚቀጥሉትን ደግሞ ዛሬ እንግዲህ ሰባ ቀን ነው አብሬያችሁ የተካፈልኩት የመቶውን የጸሎት ቅላቶች አሁን ሰባ ስምንተኛ ቀን ላይ ደርሰናል ለሚቀጥሉት ቀናቶች ደግሞ የተለያየ ርዕስ በመውሰድ ከእግዚአብሔር ቃል የሚለንን የሚመክረንን ለማዳመጥ እግዚአብሔር ጸጋውን ይስጠን ሰው ይበለን እግዚአብሔር በሰላም ያገናኘን እስከዛው ድረስ ግን የዛሬውን የእግዚአብሔርን ቃል በጸሎት እንጨርሳለን ለነበረን ጊዜ ክብርና ምስጋና ለእግዚአብሔር ይሁን እንጸለይ በሰማይ ያለህ የምትወደንና የምታፈቅረን የሰራዊት ጌታ ቅዱስ እግዚአብሔር ስለረዳህንና ስላገስከን እጅግ አድገን እናመሰግናሃለን በዚህ ሰዓትና ጊዜ ህይወታቸው በጭንቅ ውስጥ ያሉ ነፍሳቸው የተወጠረባቸው ጥያቄ ያላቸው ቋጠረው ያላቸው ያንተን መፍትሄ የሚሹትን ሁሉ በዚህ ሰዓትና ጊዜ በኢየሱስ ክርስቶስ ስም እለምናሃለውኝ መጎብኘትን ትጎበኛቸው ዘንድ ያንተ ፈቃድና ያንተ ጊዜ በሆነ ሰዓት ልመናቸውን እንድታዳመጥ ቋጠሯቸውን እንድትፈታ ጭንቀታቸውን ከእነርሱ ላይ እንድታነሳ ለጠላታቸው ፌዝ እንድታደርጋቸው መሳለቂያ እንድታደርጋቸው እግዚአብሔር ሆይ በጠላታቸው አንገት ላይ ቆመው ለአንተ ክብር የምስጋናን ቃል እስኪያወጡ ድረስ የከፍታን ቦታ ትሰጣል ይሰጣቸው ዘንድ እግዚአብሔር ሆይ ለምናሃለውኝ ያላባቸውን ጥያቄ ሁሉ በኢየሱስ ክርስቶስ ስም አንተመልስላቸው ህመም ቢሆን ችግር ቢሆን መከራ ቢሆን ጥያቄ ቢሆን ሀዘም ቢሆን መፍትሄ አጣውን ጉዳያቸውን ሁሉ በፊት በኢየሱስ ክርስቶስ ስም ይዥ ይቀርባለውኝ መፍትሄ የምትሰጥ አምላክ ነ በቃል እንደተረዳ ነው የሞተን እንኳን አስነስተ አይተናል ለዛም ደግሞ ጸሐፊው እንዳለ ምስክርነን እንዳለ በእውነት የምትሰራ አምላክ መሆንን አንብበናል ስለዚህም እግዚአብሔር የዘላለም አባት መልካም ፈቃድ ይሁን ስላቆየን ይህንን ቃለንም ደግሞ እንድንሰማ ስለረዳን እግዚአብሔር ወይ ክብርን ለአንተ እንሰጣለን ያለንን ጥያቄ ወደ አንተ እናቀርባለን ስለአንተም ስለምትሰማን እናመሰግናለን በጊዜም በአንተ ሰዓት በእኛ ሰዓት ሳይሆን በአንተ ሰዓት ሳይረፍድብህ ተነሳሳት ትባል ቸኩል ሰዓት ትባል በጊዜው ስለምትመልስልም እናመሰግናለን እነሆ በህመም ውስጥ ስላሉት ፈውስን እንድሰጥ እግዚአብሔር ሆይ በፊት እንቀርባለን ስራ ላጡ ስራ እንድትሰጥ በትዳራቸው ጥያቄ ላለባቸው ለትዳራቸው መፍትሄ እንድትሆን በልጆቻቸው ጥያቄ ላለባቸው ለልጆቻቸው ጥያቄ መፍትሄ እንድትሆን እንደ ፈቃደ እንድትሰጥ መልስ እንድትሆን ለሁላችንም እንድትናገረን ጌታ ሆይ ስለነበረን ጊዜና ሰዓት ስለሰጠን ጊዜ ሁሉ ክብር ላንተ ምስጋና ላንተ ውዳሴ ላንተ ይሁን ይህንን ሁሉ በወደደን ባፈቀረን በህያው ልጅ በጌታ በኢየሱስ ክርስቶስ ስም አቀረብን አሜን የሚቀጥለው ቀን ቀን 7ዘጠኝን አብረን እስክንካፈል ድረስ የእግዚአብሔር ቸርነት የእግዚአብሔር ምህረት እግዚአብሔር ጥበቃ በእናንተም በቤታችንም ላይ ይሁን ብዬ የምሰናበታችሁ ተምራት ሀይሌ ነኝ ከለንደን ደናከረሙልነኝ